ሰላም ጤና ይስጥልኝ ክብራትና ክብራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው አጃን ወይም ደግሞ ኦትስን በአመጋገባችሁ ውስጥ ብታካትቱ የምታገኙትን አስደናቂ የጤና ጥቅሞችን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። እንዲሁም ደግሞ አጃን ሲጠቀሙ ጥንቃቄ ማድረግ ያለባቸው እናም ባይጠቀሙትስ የሚመከረው ሰዎችስ ምን አይነት ሰዎች ናቸው የሚለውን በዚህ ቪዲዮ ላይ በስፋት ዝርዝሬ ስለ አጃ ማወቅ ያለባችሁን ሁላ መሰረታዊ ነገሮችን የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክና ሼር በማድረግ ሌሎችንም አስተምሩ አሳውቁላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በኮመንት ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። አጃ በተፈጥሮ በቶን የሚቆጠሩ ቪታሚኖች፣ ማዕድናትናም ሌሎች ንጥረ ነገሮችን የያዘ ሙሉ የሆነ የእህል አይነት ነው። በፋይበር የበለጸገ የእጽዋት ውህዶች ጣፋጭ ምንጭ ሲሆን በርካታ የጤና ጥቅሞችን ይሰጣል። አጃ በበርካታ ማክሮ ኒውትረንቶች፣ ቫይታሚኖችና ማዕድናትም የተሞላ ነው። በአንድ ኩባያ ወይም ደግሞ በ80 ግራም ጥሬ አጃ ውስጥ በርካታ ማክሮ ኒውትረንቶች ይገኛል ወይም ደግሞ ይይዛል። የካሎሪ ይዘቱ 303 ካሎሪ፣ ፕሮቲን 10.6 ግራም፣ ጠቅላላ ስብ 5.22 ግራም፣ ካርቦሃይድሬት 54 ግራም፣ ፋይበር 8.08 ግራምን ይይዛል። አጃ በጣም ጥሩ የካርቦሃይድሬትስ እናም የፕሮቲን ምንጭ ነው። በተጨማሪም ከፍተኛ የሆነ ፋይበርም አለው፣ በተለይም ቤታ ግሉካን። ቤታ ግሉካን በውሃ ውስጥ በከፊል የሚሟሟ የፋይበር አይነት ሲሆን በምግብ መፈጨት ወቅት ጄል መሰል ንጥረ ነገርን በመፍጠር የሆድ ድርቀትን ለመከላከል የሚረዳ እናም ለሰውነት ብዙ የጤና ጠቀሜታዎችን ይሰጣል። በአንድ ኩባያ ወይም ደግሞ በ80 ግራም አጃ ውስጥም በርካታ ቫይታሚኖችና ማዕድናትም አለ። ካልሽየም 41.6 ሚሊግራም፣ ብረት ወይም ደግሞ አይረን 3.4 ሚሊግራም፣ ማግኒዥየም 110 ሚሊግራም፣ ፎስፈረስ 328 ሚሊግራም፣ ፖታሲየም 290 ሚሊግራም፣ ዚንክ 2.91 ሚሊግራም፣ ሴሊኒየም 23.1 ማይክሮግራም፣ ፎሌት 25.6 ማይክሮግራም፣ ኮሊን 32.3 ሚሊግራም፣ ሉቲን እናም ዚያካንቲን 144 ማይክሮግራም እናም ቫይታሚን ኬን 1.6 ማይክሮግራም ይይዛል። በአጃ ውስጥ ከፍተኛ መጠን ያላቸው ቫይታሚኖችና ማዕድናት በጣም ብዙ ናቸው፣ በተለይም በተጠናከሩበት ጊዜ። አጃ ከፍተኛ መጠን ያለው ካልሽየም፣ ብረት ወይም ደግሞ አይረን፣ ፎስፈረስ እናም ፎሌትን ይይዛል። ሁሉም ጠንካራ አጥንትን ለመጠበቅናም አጠቃላይ ጤናን ለመጠበቅ በጣም ጠቃሚ የሆኑ ቫይታሚኖች ናቸው። ስለዚህ ክብራትና ክብራን ተመልካቾቼ አጃን ምንጊዜም ቢሆን በአመጋገባችሁ ውስጥ ማካተት ያስፈልጋል ማለት ነው። አጃን በአመጋገባችሁ ውስጥ እንድታካትቱ የሚያስገድዱ አጃ የሚሰጣችሁን 11 ድንቅ የጤና ጥቅሞችን ደግሞ አሁን በዝርዝር እነግራችኋለሁኝ። አጃ በርካታ የጤና ጠቀሜታዎችን የያዘ ምግብ ነው። አንደኛ፣ አጃ ከግሉተን ነፃ ናቸው። ሴሊያክ በሽታ ላለባቸው ወይም ደግሞ የተወሰኑ የምግብ ሴንሲቲቪቲ ላላቸው ብዙ ግለሰቦች ከግሉተን ነፃ የሆነ አመጋገብ ብቸኛው መፍትሄ ነው። የሴሊያክ በሽታ ግሉተንን በመመገብ የበሽታ መከላከያ ምላሽ ምክንያት የሚከሰት በሽታ ነው። ግሉተን ደግሞ በስንዴ፣ በገብስ ወይም ደግሞ አንዳንዴም አጃን በያዙ ምግቦች ውስጥ የሚገኝ ፕሮቲን ነው። ለአንዳንድ በጤና ችግር ላይ ላሉ እናም ከግሉተን ነፃ ምግቦችን የምትመርጡ ከሆነ አጃ በጣም ጥሩ የተፈጥሮ ከግሉተን ነፃ የሆነ ምግብ ነው። ከግሉተን ይልቅ ከግሉተን ነፃ የሆነ አቬኒን የሚባል ተመሳሳይ ፕሮቲንን ይይዛሉ። ብዙ ጥናቶችም እንደሚያመለክቱት ከመካከለኛ እስከ ከፍተኛ መጠን ያለው የተፈጥሮ አጃ በአብዛኞቹ የሴሊያክ በሽታ ያለባቸው ሰዎች ሊቋቋሙት ይችላሉ።
አጃ ከግሉተን ነፃ አመጋገብ ላይ ያሉትን ሰዎች የአመጋገብ ዋጋ እንደሚያሳድግም ታይቷልና በዚህ አይነት አመጋገብ ላይ ያሉ ግለሰቦች በአመጋገባቸው ውስጥ በአጠቃላይ የማዕድንና የፋይበር ጭማሬን እንደሚያገኙ ማሳይቷል። ምንም እንኳን አጃ በተፈጥሮ ከግሉተን ነፃ ቢሆኑም አንዳንድ አጃዎች ግን ግሉተን የያዙ ምግቦች ባሉበት ተቋም ውስጥ በመመረታቸው ወይም ደግሞ በመዘጋጀታቸው ምክንያት በስንዴ ሊበከሉ ስለሚችሉ ከግሉተን ነፃ መሆኑን አንብባችሁ ማረጋገጥ አስፈልጊ ነው። ስለዚህ አጃውን ወይም ደግሞ ኦትስን ስትገዙት ከግሉተን ፍሪ መሆኑን ማረጋገጥ ያስፈልጋል። እንደዚህ አይነት ችግር ካለባችሁ ማለት ነው። ሁለተኛ ደግሞ አጃ የኮሌስትሮል መጠንን ይቀንሳል። ቀደም ሲል እንደገለጽኩት አጃ በቤታ ግሉካን የበለጸጉ ናቸው። ይህም የኤልዲኤል ወይም ደግሞ መጥፎ ኮሌስትሮልንና አጠቃላይ የኮሌስትሮል መጠንን በመቀነስ የደማችሁን ስኳርና ኢንሱሊንን ይቆጣጠራል። ቤታ ግሉካን ወደ አንጀት ውስጥ ከገባ በኋላ በኮሌስትሮል ከበለጸጉ ባይል አሲዶች ጋር ይተሳሰራል። ባይል አሲድ ለምግብ መፈጨት የሚረዳ ሲሆን በጉበታችን ይመረታል። ቤታ ግሉካን ከዚያም እነዚህን አሲዶች ወደ የምግብ መፍጫ ስርዓት ወደ ታች በመውሰድ በመጨረሻ ከሰውነት ውስጥ ስለሚወጣ ኮሌስትሮልን ይቀንሳል። የልብ ህመም በዓለም አቀፍ ደረጃ ለሞት የሚዳርግ ዋነኛው መንስኤ ነውና በከፍተኛ የኮሌስትሮል መጠን የሚከሰት ሲሆን ከፍተኛ የሆነ ኮሌስትሮል በተለይም ኦክሳይድ የሆነ ኤልዲኤል ወይም ደግሞ መጥፎ ኮሌስትሮል ዋነኛው ምክንያት ነው። ዝቅተኛ የኮሌስትሮል መጠን መኖሩ ደግሞ በልብ በሽታ እናም በአጠቃላይ ስር ለሰደደ በሽታዎች የመጋለጥ እድልን ይቀንሳል። ለፋይበር ይዘቱ ምስጋና ይግባውና አጃ የኮሌስትሮል መጠንን በተፈጥሮ ለመቀነስ ጥሩ የሆነ መፍትሄ ነው። በፋይበር የበለጸጉ ምግቦችን በየቀኑ በመመገብ የልብ ህመም አደጋን ይቀንሳል። በተጨማሪም ሙሉ አጃ የልብ በሽታን ይከላከላሉ ተብሎ የሚታመን ልዩ የአንቲ ኦክሲዳንትስ ቡድን የሆነውን አቬና ትራማይርስ ከብቸኛ የምግብ ምንጮቹ ውስጥ አንዱ ነው ማለት ነው። ሶስተኛ ደግሞ አጃ የደም ስኳር መጠንን ለመቀነስ ይረዳል። አጃ በደም ውስጥ ያለውን የስኳር መጠን የመቀነስ አቅም ስላለው እንደ ጤናማ ምግብ በስፋት ጥቅም ላይ ይውላል። አሁን ላይ አይነት ሁለት የስኳር በሽታ በጣም እየተስፋፋ ነው። ይህ ስር የሰደደ በሽታ በደም ውስጥ ያለው የስኳር መጠን መደበኛ ባልሆነ ቁጥጥር ውስጥ ያስገባዋል። እናም ኢንሱሊን ሴንሲቲቪቲን ወይም ደግሞ ሴሎቻችን ለኢንሱሊን የሚሰጡትን ምላሽን ይቀንሷል። አጃ ኢንሱሊን ሴንሲቲቪቲን ለማሻሻል እናም የደም ስኳር መጠንን ለመቀነስ ይረዳል። ከመጠን በላይ ክብደት ባላቸው ሰዎች ወይም ደግሞ አይነት ሁለት የስኳር በሽታ ባለባቸው ሰዎች ላይ በተደረገ ጥናት ከፍተኛ ውጤትን አሳይቷል። በአጃ ውስጥ የሚገኘው ቤታ ግሉካን የደማችሁን የስኳር መጠን ለመቆጣጠር ይረዳል። በጨጓራችን ውስጥ ወደ ወፍራም ጄል መሰል ውህድነት ይለወጣል። የምግብ መፈጨትን በማዘግየት የደም ስኳርን ለመቆጣጠር ይረዳል። አጃ በደም ውስጥ ያለውን የስኳር መጠን የመቀነስ ውጤት ሊኖረው ይችላል። በተለይም አይነት ሁለት የስኳር በሽታ ባለባቸው ወይም ደግሞ ከመጠን በላይ ክብደት ባላቸው ሰዎች ላይ። አራተኛ፣ አጃ የምግብ መፈጨት ጤናን ያበረታታል ወይም ደግሞ የሆድ ድርቀትን ይከላከላል። አጃ ብዙ ቶን የምግብ መፈጨት አቅም ያላቸው ከጤና ጋር የተገናኙ ጥቅሞች እንዳሉትም ተረጋግጧል። ዋናው የሆድ ድርቀትን ለመቀነስ ወይም ደግሞ ለመከላከል ይጠቅማል። ብዙ ሰዎች በሆድ ድርቀት ይሰቃያሉ። የሆድ ድርቀት ፈጽሞ አስደሳች አይደለም፣ እናም ካልታከመ ደግሞ ወደ ከባድ ችግሮች ሊያመራ ይችላል። ስለዚህ የሆድ ድርቀትን ለማስታገስ በፋይበር የበለጸገ አመጋገብ ያስፈልጋችኋል። አጃ የአንጀታችሁን እንቅስቃሴ ለመቆጣጠር ይረዳል። በርካታ ጥናቶችም እንደሚያሳዩት አጃ የሆድ ድርቀትን የሚቀንስናም የአንጀት እንቅስቃሴን የሚቆጣጠር እጅግ በጣም ጥሩ የተፈጥሮ ማስታገሻ የሆነ አመጋገብ ነው። በአጃ ውስጥ ባለው ፋይበር ከባድ ይዘት ምክንያት አጃን መጠቀም የምግብ መፈጨትን ጤና ያበረታታል፣ እናም እንደ የሆድ ድርቀት ያሉ ችግሮችን ለመከላከል ይረዳል። አምስተኛ፣ አጃ ለልብ ጤና ጠቃሚ ነው። አጃን አዘውትሮ መመገብ የተመጣጠነ ምግብ እንዲኖራችሁ ይረዳል። አጃ በፋይበር፣ በቫይታሚን ቢ፣ በዚንክናም እንደ ፎስፈረስ እና ማግኒዚየም ባሉ ማዕድናት የበለጸገ ሙሉ የሆነ የእህል አይነት ነው። ጠንካራ ልብ እንዲኖራችሁ እናም ረጅምናም ጤናማ ህይወትም ለመኖር ይረዳል።
ስድስተኛ አጃ አሲድ ሪፍሌክስ ወይም ደግሞ የጨጓራ አሲድ ወደ አፍ መመለስን ለመከላከል ይረዳል። በኦትሜል ወይም ደግሞ በአጃ ውስጥ ያለው ፋይበር ከፍተኛ የመሳብ ኃይልን ይሰጣል። በአንጀት ውስጥ እንደ ጄል አይነት ውህድ ይሆናል እናም አሲዱን ከምግብ ውስጥ ሊወስድ ይችላል። ኦትሜልን ወይም ደግሞ አጃን መመገብ ብዙውን ጊዜ በጨጓራችን ውስጥ ያለውን አላስፈላጊ አሲድን ያስወግዳል። የአሲድ ልቀትን ያስወግዳል እናም አሲድ ሪፍሌክስን ይከላከላል። ከዚህም በላይ ኦትሜል ወይም ደግሞ አጃ በሴሊኒየም የበለጸገ ሲሆን ይህ ውህድ የኢሶፈገስን ሽፋን በመጠበቅ እናም ከማይመች አሲድ ይከላከላል። ኦትሜል ወይም ደግሞ አጃ ሙሉ እህል መሆኑን መዘንጋት የለብንም። በፋይበር የበለጸገ ለምግብ መፈጨትና ለአንጀት እንቅስቃሴ የሚረዳ ነው። ለዚህም ነው አጃ ለብዙ ሰዎች በጣም ተወዳጅ የቁርስ ምርጫ የሆነው። ሰባተኛ አጃ የተመጣጠነ ምግብን ለመጠበቅም ይረዳል። አጃ ረዘም ላለ ጊዜ የመርካት ስሜት እንዲሰማችሁ ወይም ደግሞ የጥጋብ ስሜት እንዲሰማችሁ እና በቀን ውስጥ ብዙ ንጥረ ነገሮችን እንድትወስዱ ይረዳችኋል። አጃ በካርቦሃይድሬትስ፣ በፋይበር፣ በፕሮቲን፣ በቫይታሚኖች፣ በማዕድናት እናም በአንቲ ኦክሲዳንትስ ከፍተኛ የሆነ እናም የተመጣጠነ ንጥረ ነገር ስብስብም ነው። 78 ግራም አጃ በቀን የሚያስፈልጋችሁን 191% የማንጋኒዝ መጠንን 41% በቀን የሚያስፈልጋችሁን የፎስፈረስ መጠንን 20% በቀን የሚያስፈልጋችሁን የዚንክናም የብረት ወይም ደግሞ የአይረን መጠንን እናም 39% በቀን የሚያስፈልጋችሁን የቫይታሚን ቢ1 መጠንን እናም ሌሎችም በርካታ ንጥረ ነገሮችና ቫይታሚኖችን ይሰጣችኋል ማለት ነው። ስለዚህ አጃ በጣም ከፍተኛ ነው የተመጣጠነ ምግብን ለመጠበቅ ይረዳል። ስምንተኛ አጃ የደም ግፊትን ለመቀነስ ይረዳል። አጃ በአንቲኦክሲዳንትስ የበለጸጉ ናቸው። አቬናትራማይድ በዋነኝነት በአጃ ውስጥ ይገኛል። ጠንካራ አንቲኦክሲዳንትስናም ጸረ ብግነት ወይም ደግሞ አንቲኢንፍላማቶሪ ባህሪ አላቸውናም እንደ የልብ ድካም ወይም ደግሞ የአንጀት ካንሰር ያሉ ከባድ ሁኔታዎችን ለመከላከልም ይረዳል። አቬናትራማይድስ የደም ስሮችን ጤናማ ለማድረግናም የደም ፍሰትን ለመጠበቅ ይረዳል። ይህ ጤናማ የደም ግፊት ደረጃን ከፍ ሊያደርግናም የደም ግፊትን መጠንን ሊቀንስም ይችላል። ስለዚህ አጠቃላይ ጤናማ የደም ግፊት መጠን እንዲኖራችሁ አጃን በአመጋገባችሁ ውስጥ ማካተት ያስፈልጋል። ዘጠነኛ አጃ ዝቅተኛ ቦዲ ማስ ኢንዴክስ እንዲኖራችሁ ወይም ደግሞ የሰውነት ክብደታችሁን ለመቆጣጠር እንዲሁም በሆዳችሁ ወይም ደግሞ በቤሊ አካባቢ ያለውን የስብ መጠን ወይም ደግሞ ውፍረትን ለመቀነስና ለመከላከልም ይረዳል። ጥናቶች እንደሚያሳዩት አጃን ተመጋቢዎች ዝቅተኛ ቦዲ ማስ ኢንዴክስ አላቸው። አጃ ከአጠቃላይ ጤናማ አመጋገብና ከንቁ ወይም ደግሞ የአካል ብቃት እንቅስቃሴ ከታከለበት የአኗኗር ዘይቤ ጋር ከተጣመረ ክብደትን ለመቀነስ ይረዳል። አጃ ረዘም ላለ ጊዜ የመርካት ስሜት እንዲሰማችሁም ይረዳል። ጥናቶችም እንደሚያሳዩት በአጃ ውስጥ ያለው የቤታ ግሉካን ፋይበር እርካታን ወይም ደግሞ የጥጋብ ስሜትን እንደሚያበረታታ እናም የምግብ ፍላጎትን ሊቀንስ ይችላል። ኦቨር እንዳትመገቡ ያደርጋል። በዚህ አማካኝነት ከአካል ብቃት እንቅስቃሴ ጋር ሲደመር የክብደት መጠንን ለመቆጣጠርም ይረዳል። አስረኛ ደግሞ የተፈጨ አጃ ለቆዳ ውበትናም ለእንክብካቤ በጣም ጥሩ ነው። ብዙ የቆዳ እንክብካቤ ምርቶች በጥሩ ሁኔታ የተፈጩ አጃዎች አሏቸው። ኮሎይዳል ኦትሜል በመባልም ይታወቃል። አጃ ማሳከክ፣ የቆዳ ብስጭት ወይም ደግሞ የቆዳ ደረቅነትንም ለማስታገስ ይረዳል። ኤግዜማን ጨምሮ ለተለያዩ የቆዳ በሽታዎች በጣም ጥሩ ፈውስ ነው። በቆዳችሁ ላይ የሚቀባው ኮሎይዳል ኦትሜል የተለያዩ የቆዳ በሽታዎችን ለማከምናም እብጠትን ለመከላከልም ያስችላል። አጃ ለቆዳ እንክብካቤ ለረጅም ጊዜ ጥቅም ላይ ውሏል። በብጉር፣ በቆዳ እብጠትናም በተለያዩ ብስጭት ላይ ውጤታማነታቸው ተረጋግጧል። ከዚህም በላይ ሰዎች ቆዳቸውን ለማስታገስናም የደረቅ ቆዳ ምልክቶችን ለማከም የኦትሜል መታጠቢያዎችንም ይወስዳሉ። 11ኛ አጃ በልጆች ላይ የአስም በሽታ ምልክቶችንም ይቀንሳል። አስም አንዳንድ ልጆች የሚታገሉበት የተለመደ ስር የሰደደ በሽታ ነው። በእብጠት ባህሪው አየርን ወደ ህፃኑ ሳንባዎች የሚወስዱ ቱቦዎች ያነሱ፣ ያበጡ እናም በንፋጭም ይሞላሉ። ይህም የትንፋሽ እጥረት እንዲገጥማቸውም ያደርጋል። አስም በቤተሰብ ውስጥ ይከሰታል። ነገር ግን በአንዳንድ ሁኔታዎች ለህፃናት ጤናማ ምግቦችን መስጠት ይህን ችግር
ለመቋቋም ይረዳል። አንዳንድ ጥናቶች እንዳረጋገጡት እድሜያቸው 6 ወርናም ከዚያ በላይ ለሆኑ ህፃናት አጃን መመገብ በልጅነት በአስምናም በአለርጂ የመያዝ እድልን ይቀንሳል። ተጨማሪ ምርምር ግን ያስፈልጋል ማለት ነው ይሄንን ለማረጋገጥ። ስለዚህ ክብራትና ክብራን ተመልካቾቼ አጃን በትጠቀሙ እነዚህን ዘርፈ ብዙ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። ከዚህም በላይ ሌሎች በርካታ ጥቅሞችም አለው። በቀጣይ ደግሞ ሌሎች ቪዲዮዎችን የምሰራላችሁ ይሆናል። አሁን ደግሞ የአጃን ያጠቃቀም መንገዶችን የራሴን መንገድንም ልንገራችሁ። አጃን በተለያዩ መንገዶች መጠቀም ትችላላችሁ። እኔ የምጠቀመው ግን አጃን ከለውዝ ከፍራፍሬዎች ጋር ከእርጎ ጋር ወይም ደግሞ ከወተት ጋር በመደባለቅ ዘወትር ቁርስ ላይ እጠቀማለሁ። በጣም ገንቢ እናም አስደናቂ የጤና ጥቅምን ይሰጣችኋል። እናንተም ጤናማ በሆነ መልኩ በፈለጋችሁት መጠን እንዲሁም ደግሞ በፈለጋችሁት የአመጋገብ ዘይቤ አጃን መጠቀም ትችላላችሁ ማለት ነው። በተለይ በተለይ ለቁርስ እኔ በምጠቀመው መልኩ ብትጠቀሙት በጣም ድንቅ ጥቅሞችን የምታገኙ ይሆናል ማለት ነው። አሁን ደግሞ አጃን ሲጠቀሙ ጥንቃቄ ማድረግ ያለባቸው ሰዎችና መመጠን ያለባቸው ሰዎች አደጋውስ ምንድነው የሚለውን ደግሞ እነግራችኋለሁኝ። ለአብዛኛዎቹ ሰዎች አጃ ምንም አይነት አሉታዊ ተጽዕኖን አያስከትልም። ይሁን እንጂ ለአንዳንድ ሰዎች አንዳንድ አደጋዎችን ግን ሊያስከትል ይችላል። አንደኛ የሴሊያክ በሽታ ወይም ደግሞ ስንዴ አለርጂ ያለባቸው ሰዎች ናቸው። ሴሊያክ ዲዚዝ ያለባቸው ሰዎች ትንሽ አንዳንድ ጊዜ ሲጠቀሙ ጥንቃቄ ማድረግ አለባቸው። ለአንዳንድ ሴሊያክ በሽታ ወይም ደግሞ የስንዴ አለርጂ ላለባቸው ሰዎች አጃ ጥሩ አማራጭ ላይሆን ይችላል። አጃ አንዳንድ ጊዜ በሌሎች እህሎች የተበከለ ሲሆን ይህም አሉታዊ ምላሽን ሊያስከትል ይችላል። አጃ በተፈጥሯቸው ከግሉተን ነፃ ናቸው። ነገር ግን ብዙውን ጊዜ የሚዘጋጁት ስንዴ፣ ገብስናም አጃን በሚይዙ ግሉተን በያዙ ፋሲሊቲዎች ነው። በተጨማሪም እንደ ስንዴ ወይም ደግሞ ገብስ በተመሳሳይ ማሳ ላይ የሚመረተው አጃ አንዳንድ ጊዜ አጃውን በመበከል ግሉተን እንዲይዝ ሊያደርግ ይችላል። ስለዚህ ስትገዙ ከግሉተን ነፃ መሆኑን ማረጋገጥ አለባችሁ ማለት ነው። አንዳንድ ካምፓኒዎች ሲያመርቱት ምናልባትም እንደ ገብስ ወይም ደግሞ ስንዴ ያሉ ነገሮች አንድ ላይ ሊቀላቀሉ ስለሚችሉ በዛ አማካኝነት ግሉተንን ሊይዝ ይችላል ማለት ነው። ስለዚህ ከግሉተን ነፃ መሆኑን ማረጋገጥ ያስፈልጋል፣ እንደዚህ የሴሊያክ ዲዚዝ ካለባችሁ ማለት ነው። ሁለተኛ ደግሞ የአቬኒን አለመቻቻል ወይም ደግሞ ኢንቶለራንስ ያለባቸው ሰዎች ናቸው። አቬኒን ከግሉተን ፕሮቲን ጋር ተመሳሳይ መዋቅር ያለው የፕሮቲን አይነት ነው። ለአንዳንዶች በተለይም የግሉተን አለመስማማት ወይም ደግሞ ኢንቶለራንስ ባለባቸው ላይ የአቬኒን ምላሽ ሊከሰት ይችላል። የአቬኒን አለመቻቻል ወይም ደግሞ ኢንቶለራንስ ምልክቶች ከግሉተን አለመቻቻል ወይም ደግሞ ኢንቶለራንስ ጋር ተመሳሳይ ናቸው። እንደዚህ አይነት ችግር ካለባችሁም ከአመጋገባችሁ መወገድ አለበት። ሶስተኛ ደግሞ የአጃ አለርጂ ያለባቸው ግለሰቦች ናቸው። አንዳንድ ሰዎች ለአጃ አለርጂ ሊሆኑ ይችላሉ። ይህም እንደ ማሳከክ፣ እብጠት፣ የሆድ ህመምናም የመተንፈስ ችግር ያሉ ምልክቶችን ያስከትላል። አለርጂ ካለባችሁ ለአጃዎች የታወቀ አለርጂ ካለባችሁ አጃን ከመጠቀም መቆጠብ ያስፈልጋል። አራተኛ ደግሞ የስኳር በሽታ ያለባቸውም ጥንቃቄ ማድረግ ያስፈልጋል። አጃ በተለምዶ ዝቅተኛ ግላይሲሚክ ኢንዴክስ ያለውና ከፍተኛ የፋይበር ይዘት ያለው በመሆኑ የስኳር ህመም ላለባቸው ሰዎች የተለመደ ምርጫ ቢሆንም በአንዳንድ ግለሰቦች ላይ የደም ስኳር መጨመርን ግን ሊያስከትል ይችላል። የስኳር በሽታ ላለባቸው ሰዎች በደም ውስጥ ያለውን የስኳር መጠን መከታተል አለባቸውና የአጃ አወሳሰዳቸውን በትክክል ማስተካከል ያስፈልጋል ማለት ነው። ለስኳር ታማሚዎች አይሆንም ማለት አይደለም፣ ይሆናል። ግን ስትወስዱ ምንጊዜም የደማችሁን የስኳር መጠን እየተከታተላችሁ መሆን አለበት። አምስተኛ ደግሞ ዝቅተኛ የካርቦሃይድሬትስ ወይም ደግሞ ኬቶጀኒክ አመጋገብ ላይ ያሉ ሰዎች ናቸው። አጃ ከፍተኛ የካርቦሃይድሬት ምግብ ናቸው። ይህም ዝቅተኛ የካርቦሃይድሬትስ ወይም ደግሞ ኬቶጀኒካዊ አመጋገብን ለሚከተሉ ግለሰቦች ተስማሚ ላይሆን ይችላል። እነዚህ አመጋገቦች ሰውነት ከካርቦሃይድሬት ይልቅ ስብን ለነዳጅ የሚያቃጥልበት የሜታቦሊዝም ሁኔታን ኬቶሲስን ለማነሳሳት የካርቦሃይድሬት መጠንን
ይገድባሉ ማለት ነው። ኬቶጀኒክ አመጋገብን ወይም ደግሞ ዝቅተኛ የካርቦሃይድሬት አመጋገብን የሚከተሉ ሰዎች፣ ይህንን አመጋገብ የምትከተሉ ከሆነ አጃን ማስወገድ ያስፈልጋል። ስድስተኛ ደግሞ የኩላሊት ጠጠር ያለባቸው ሰዎች ሲጠቀሙ ጥንቃቄ ማድረግ አለባቸው። አጃ ከፍተኛ መጠን ያለው የኦክሳሌት ውህዶችን በመያዛቸው ለኩላሊት ጠጠር በተጋለጡ ሰዎች ላይ የኩላሊት ጠጠር አደጋ እንዲፈጠር አስተዋጽኦ ያደርጋል። የኩላሊት ጠጠር በሽታ ታሪክ ካላችሁ ወይም ደግሞ እነሱን ለማዳበር አደጋ ላይ ከሆናችሁ እንደ አጃ ያሉ ከፍተኛ ኦክሳሌት የሆኑ ምግቦችን መመገብን መገደብ ጥሩ ነው ማለት ነው። ስለዚህ እዚህ ጋም ጥንቃቄ ማድረግ ያስፈልጋል። በአጠቃላይ አጃ ለአብዛኛዎቹ ሰዎች ጤናማ ናቸው። ነገር ግን ሴሊያክ በሽታ ባለባቸው ወይም ደግሞ በተለይ ለአቪኒን ፕሮቲን ተጋላጭ በሆኑ ሰዎች ላይ አሉታዊ ተጽዕኖን ሊያሳድሩ ይችላሉ። በተለይ አጃን ስትጠቀሙ ጥንቃቄ ማድረግ ያለባችሁ ሴሊያክ በሽታ ካለባችሁ ነው እንጂ ሌሎቹ አሁን የገለጽኳቸው ብዙም እንብዛም አይደሉም። በመጠኑ ጥንቃቄ እንድታደርጉ ነው። ነገር ግን የሴሊያክ በሽታ ካለባችሁ እናም ግሉተንን የምትገድቡ ከሆነ ጥንቃቄ ማድረግ ያስፈልጋል ስትጠቀሙ። በአጠቃላይ አጃ በየቀኑ በሚሊየን የሚቆጠሩ ሰዎች ከሚመገቡት በጣም ተወዳጅ ምግቦች ውስጥ አንዱ ነው። በቪታሚኖችናም በማዕድናት እንዲሁም በፕሮቲንናም በፋይበር የተሞሉ ናቸው። አጃ የኮሌስትሮል መጠንን ለመቀነስ፣ የደም ስኳር መጠንን ለመቆጣጠርና የምግብ መፈጨትን ጤና ለማበረታታት ያሉ በርካታ የጤና ጥቅሞችን ይሰጣል። እንዲሁም ከግሉተን ነፃ ለሆኑ ወይም ደግሞ ሴሊያክ በሽታ ላለባቸው በጣም ጥሩም የምግብ ምርጫ ናቸው። እንዳልኳችሁ የሴሊያክ በሽታ ካለባችሁ ላልኩት ምንጊዜም የአጃ ምርትን ስትገዙ ከግሉተን ነፃ መሆኑን ማረጋገጥ ያስፈልጋል። በአንዳንድ ካምፓኒዎች አማካኝነት ግሉተንን ሊይዝ ስለሚችል ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና ትምህርቴ እንግዲህ ይህንን ይመስል ነበረ። ስለ አጃ በርካታ ነገሮችንም እንዳወቃችሁ ተስፋ አደርጋለሁኝ። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክና ሼር በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ እላለሁኝ። ከዚህ ቪዲዮ ጋር በተያያዘም ሀሳብ አስተያየትም ጥያቄም ካላችሁም በኮመንት ላይ ልታሰፍሩልኝ ትችላላችሁ። ከአጃ ጥቅም ጋር በተያያዘ ሙሉውን አልነካሁትም፣ በጣም በርካታ ጥቅሞች አሉት ማለት ነው። አጃን ወይም ደግሞ ኦትስን መጠቀም፣ እነሱን ደግሞ በሌሎች ቪዲዮዎች ላይ የምሰራላችሁ ይሆናል። በቀጣይ የጤና ትምህርት እስከምንገናኝ ታዲያ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።